سلام سلام ودياناتي ميوزيك يوتيوب شانل بيسابوچي بمورو زاري انجديو لنانتي متطوت انكون ادرساچو لمالتنو يي 2023 تتناقو 2024 تتقبلنال مالتنو انكون ادرساچو بملاو عالم يمتمرو وداجوچي بمورو ينن فيديو يمتكتاتلو يمتملكتو انكون ادرساچو لمالت تفلقالو كاني غار دمو لزو باونلاين كلاس መማር የምትፈልጉ በባህር ማዶ የምትኖሩ ውድ ኢትዮጵያውያን ይህንን 2024 አስመልክቶ ልዩ የሆኑ ላይን ክላሶችን እሰጣለሁ። ስለዚህ ከኔ ጋር መማማር ትችላላችሁ። በጣም ብዙዎች እየተለወጡ እየተማሩ ነው። እናንተም የዚህ ድል ተጠቃሚ ሁኑ ማለት ፈልጋለሁ። አንድ ነገር ልንገራችሁ። ላይሰራ የሚችልበት አንድ ምክንያት አለ። ዳታ has been not loaded properly የሚል ነገር አጋጥሞችሁ ሊሆን ይችላል። ከእናንተ ስህተት ነው የሚሆነው። ከእናንተ አጫጫ ቢሆንም ግን ስትጭኑ ኪሎ ባይቱ 0 ከሆነ ፍላሻችሁ ላይ ሲገባ አይከፍትም። ያ ነው ኪሎ ባይቱ ነው ማለት ያለባችሁ ተመልሳችሁ። ኦቲጂ ችግር ሊሆን ይችላል የፍላሽ ችግር ሊሆን ይችላል እና ምንድነው አንድ ነገር መክራችሁ ከኮምፒውተር መጫን ያለባችሁ ስትጭኑ ከኮምፒውተር ጫኑ። ከኮምፒውተር ወደ ፍላሽ ስትጭኑ ይሰራላችኋል ማለት ነው። ይሄንን ከኮምፒውተር ወደ ፍላሽ ነው መጫን ያለባችሁ። እንደዛ አድርጋችሁ ሞክሩት ይሰራላችኋል። አሁን የምትመለከቱት ታይል እዚህ ጋር አማን ሬጌ ፊቭዝ ነው። አማን ሬጌ ፊቭዝ ላይ ምን አደረኩ እኔ ቮይሶች አሉ። ለምሳሌ ፓርክ ስኩዌር የሚለው ከዚህ በፊት መጣቁት ማለት ነው በሞደርን ባንክ ላይ። ከዛ ደግሞ ቺዋዋ የምትለውም አለች። ምንድን ያደረኩት ከሞደርን ባንክ 1 እስከ 8 ላይ ከዚህ ሜሞሪ ነክቼ አሁን ለምሳሌ ማለት ነው እዚህ ጋር የምትመለከቱት ቮይስ አሌግሪዮ ነው። አሌግሪዮን አንድ ቁጥር ላይ ማምጣት ፈልኩና አራት ቁጥር ላይ ያለውን ቮይስ ነክቼ ከዛ ወደ አንድ ቁጥር አመጣዋለሁ። ከዛ ሲመጣ yes or no ይለናል። ከዛ yes እንለዋለን ማለት ነው። ከዛ በኋላ እዚህ ጋር save hair ካልን እዛው ይቀይርብናል ማለት ነው። ስታይሉ ላይ ይገባል። እዚህ ጋር ግን ሌላ g ብለን ከጨመርን ስሙን ሁለት ይሆናል ማለት ነው። ያ ማለት አማን ሬጌ ፊቭዝ አለ አንድ ቁጥር ላይ ያለው አንድ ቁጥር ላይ ስትነኩ ያለው ፌዝ ክላቪ ነው። ያ ሆኖ ጂ የጨመርንበት ግን አንድ ቁጥርን ስትነኩ አሌግሪዮ ነው ማለት ነው። አሌግሪዮ ነው አንድ ቁጥርን ስትነኩ። ስለዚህ ሴቭ ሆኗል ማለት ነው። ስለዚህ ቮይሶችን ወደዚህ ከአንድ እስከ አራት አመጣላችሁ ከትልልቅ እንደዚህ አይነት ሞዴሎች ላይ ወደዚህ ታመጡና ከዛ በ900 ስታዩ ቮይሶቹ አሉ። ስለዚህኛ ይፈልግነው አሌግሪዮን አይደለም ፌስ ክላቪውን አሁን አማን ሬጌ ፊቭዝ ላይ ነው ያለውት። ስለዚህኛ ይፈልግነው ፌስ ክላቪው ባለፈው ባሳያችሁ ማለት ነው። ስለዚህ ለምንድን ነው አልሰራም ሲላችሁ አንዳንድ ጊዜ ቮይሶችን ወደዚህ ከዋን ቴጅ ሴቲንግ ከስታይል ጋር አድርጋችሁ ወደ ሌላ ኪቦርድ ስታደርጉ የመስራት ፕሮባቢሊቲው ከፍተኛ ነው። በዛኛው ኪቦርድም ቼክ አድርገን አሳያችኋለሁ ማለት ነው። በሌሎች በትንሽ ሞዴሎች አሁን በ950 መጥቼላችኋለሁ። ከዛ እስቲ አማን ሬጌ ፊቭዝ የሚለውን እናውጣው። ከዛ በኋላ አማን ሬጌ ፊቭዝን መረጥኩ። ከዛ በኋላ ዋን ቴጅ ሴቲንግ ላይ ቮይሶቹ ፌዝ ክላቪ ነው ዋን ላይ ሁለት ላይ አያያችሁ ቮይሶቹ እንኳን ማለት ነው ለማኖር ቢከም ማለት ባይኖሩ እንኳን እንደዚህ አይነት ነገር ስም አልባ ያደርጋል ግን ቮይሱ ይሰራል አያችሁ። በዛኛው ኪቦርድ ሲንዝ 1984 ነው የሚለው በዚህ ደግሞ እንደዚህ ሆነ ማለት ነው። ስለዚህ ይሰራሉ ማለት ነው። እና ፓርክ ስኩዌሩም አለ ከዛ ያኛውም ቮይስ ባሪሽን ታበሩለታላችሁ ይሄን አትርሱ። ስለዚህ በዚህ መንገድ ነው እንት ማለት የምትችሉት። አንዳንድ ኪቦርዶች ላይም ቢሽላችሁ በስታይል መልክ ታረጉና ቮይሶችን መጠቀም ትችላላችሁ ማለት ነው። ይሄ የኔ ምክር ነው። ሌላው ደግሞ ስታይል አልሰራለኝ የምትሏል ለምሳሌ እንብያችኋለሁ እዚህ ጋር አሁን ለምሳሌ አቤል የሚል አለ ስከፍቶ አሁን ለምሳሌ ይሄን እንኳን በከፍተው ማለት ነው አይሰራም አያችሁ። data hasn't been loaded properly ነው የሚለኝ ማለት ነው። ስለዚህ ይሄ ካጫጫን ችግር ነው ብያችኋለሁ። ኮምፒውተራችሁ ላይ በደንብ ከጫናችሁ ይሰራል እና ማይሰራ ነገር የለም።
ስታይል ቮይሶችም ከሆነ በዚህ መልኩ መጠቀም ትችላላችሁ። ስለዚህ ቪዲዮ ኪቦርድ ያላችሁ ግን እናንተ ነው መለከቱም 910 3000 ምናምን አይሆንም። ይሄ PSR ነው ጥቁሩ ነው። ስለዚህ በዚህ አይነት ስታንዳርድ ላሉ ኪቦርዶች ነው ምንም ማድረግ አንችልም። በጣም የ2000 የቆዩ ሞዴሎች ስለሆኑ በዚህ ስራ አለን ምናምን መጥሉኝ ያው ካገኘው ለመስራት ሞክራለሁ። ግን እንደዚህ አያምርም እንደዚህ አይነት ቮይሶች ያህል ያምራል ብዬ አላስብም። ስለዚህ ብዙም ተስፋ አታድርጉ እናንተ ባንክ ኪቦርድ ለመቀየር ለመግዛት ቸርችን ምናምን ነገር ብትከፋፉ ጥሩ ነው ብዬ የማስበው። አመሰግናለሁ ስለተከታተላችሁ ከልብ አመሰግናለሁ። መልካም ምሽት መልካም ቀን።